ስሜ ሶሊያና መሐመድ ይባላል። አሁን ማቀርብላችሁ ጥቅስ ነው። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ያዕቆብ 4:8 ስላዳመጣችሁኝ ተባረኩ። ስሜ ቢን ሰለሞን ነው። የማቀርብላችሁ ጥቅስ ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23። ስሜ ያሰን ገመቲስ ባለ መቀብላችሁ ያፈነ ጥቅስ ኢፍሬኬ ሪፌ ቀራፍስ ኬስ ሳያቻ ዘተኮ ዋና እየፈታልፍ ከለተማ። ስሜ ሲምቦ ገመቲስ ይባላል። ማቀርብላችሁ ያፋኑ ሮሞ ጥቅስ ነው። ኤርገምቲስ ገሩ ሶዳትና ኩኖ አምስራቸው ገመቹ ጉዳ ስንትንማ ኩንስ ሰቦን ድማፍ ከንቶል አረመን ደረዳ ብትት ሸንሳቴ እንሞ ክርስቶስ ጎፍትች ሉቃስ ፎቆና ለማ ኩደን ያንገ ቁደተ ኮተነ ጌፈተንሽ ገልተሙ። ቀርብላችሁ ጥቅስ ነው። እነሆ ድንግል ጸንሳለች ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። የተባለው ይፈጸም ዘንድ ይህ ሁሉ ይሆናል። ትርጓሜው አማኑኤል እግዚአብሔር ከኛ ጋር የሚል ነው። ስላዳመጣችሁ ስሜ ችትራኝ ይባላል። አሁን ስሜ ምህረት በፍቃድ ይባላል። አሁን ማቀርብላችሁ ጥቅስ ነው። እግዚአብሔር ለእስራኤል ቤት ከተናገረ መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። ስሜ ወንጌል አሸናፊ ይባላል። የመጣሁት የማቀርብላችሁ ጥቅስ ነው። የጥቅሴ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ኢየሱስ ክርስቶስ ያበራልሃል። ኤፌሶን 5:14። ስላዳመጣችሁ እኛም ይህ በልጆች ተዘጋጅቶ የሚቀርብላችሁ ፕሮግራም ነው። በዚህ ዝግጅት ላይም ብዙ አይነት ፕሮግራሞች ተዘጋጅተዋል። ከፕሮግራሞቹ መካከል ኬሮግራፊ እንደ ኢየሱስ የሚለው፣ ዝማሬ በሳሮን ጥቅስ፣ ኬሮግራፊ በድጋሚ፣ ድራማ የአንደበት ኃይል በሚል ርዕስ። አሁን በመጀመሪያ የሚቀርብልን ፕሮግራም ኬሮግራፊ ነው። የመጀመሪያው ኬሮግራፊ እሱም እንደ ኢየሱስ የሚለው ነው። የሚያቀርቡትን ልጆች ወደ መድረክ Love each other as brothers and sisters and honor others more than yourself me mulu besete wai kuchenyi bamaskal demula fasasli Underline but ja oh but hat ja verlass mamot ja nie geba ne but ja beho Jesus lebe ja oh imatale Ande Jesus, follow the speed. Ande Jesus, family to life.
Let heaven nature sing, let heaven nature sing, let heaven and nature sing, let heaven nature sing. Desta la le and sisters, as brothers and sisters, in honor others, in honor others, more than yourself, more than yourself.
each other, love each other, as brothers and sisters, as brothers and sisters, and honor others, and honor others, more than yourself, more than yourself. ስሜ ሶሊያና መሐመድ ይባላል። አሁን ማቀርብላችሁ ስነው ወደ እግዚአብሔር ቅረብ ወደ እናንተ የሚቀርባል። ያዕቆብ አራት ስምንት ስላዳመጣችሁኝ ተባረኩ። ስሜ ቢን ሰለሞን ነው። የማቀርብላችሁ ጥቅስ ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23። ስሜ ያሰን ከማቲስ ባለ ማቀብላችሁ ያፈነው ጥቅስ ኢፍሪካ ሲፍ ፔካራፍስ ኬስ ሳያቻ ዘተኮ ዋና ይገፈታል ከለተማ። ስሜ ሲምቦ ከማቲስ ባለ ማቀብላችሁ ያፈነው ሮሞ ጥቅስ ነው። እርገምቲስ ገሩ ሶዳትና ኩኖ አምስራቾ ገማቹ ጉዳ ስንትርማ ኩኒ ሰቦን ድማፍ ካንቶር አረምን ደዳ ወጭ ቼንሳቴ እንሞ ክርስቶስ ጎፍትች ሉቃስ ፎቆና ለማ ኩዳኒያን ገቁደ ተኮታነ ጌፈተንሽ ከልተው። ስሜ አብያ ደናት ኩኒ ባላል ማቀብላችሁ ጥቅስ ልጅን ተወልዳለች። ማቀርብላችሁ ጥቅስ ነው። እነሆ ድንግል ጸንሳለች ልጅም ተወልዳለች ስሙንም አማኑኤል ይላል የተባለው ይፈጸም ዘንድ ይሁሉ ይሆናል። ትርጓሜው አማኑኤል እግዚአብሔር ከኛ ጋር የሚል ነው። ስላዳመጣችሁ ስሜ ጂትራኒ ሲባላል አሁን ስካውዲ ባላላ ማቀርብላችሁ ጥቅስ ነው። እግዚአብሔር ለእስራኤል ቤት ከተናገረ መልካም ነገር ሁሉ ተፈጸመ እንጂ ምንም ባልቀረ። ስሜ ወንጌል አሸናፊ ባላል የመጣሁት ማቀርብላችሁ ጥቅስ ነው። የጥቅሴ አንተ የምትተኛ ንቃ፣ ከሞታንም ተነሳ፣ ኢየሱስ ክርስቶስ ያበራልሃል። ኤፌሶን 5:14 Love each other, love each other, as brothers and sisters, as brothers and sisters, in honor others, in honor others, more than yourself, more than yourself. አንተን ካገኘው ጀምሮ ህይወቴ ባንታምሮ የፍቅርህን ብዛት አልችልም።
ተጫውቺ ልጄ ግን ራስሽን ጠብቂ እሺ ያለሽ ድሮስ ደስ ሊል ነበር? አይ አንተ ሳልቀረብህም መሸ ስለሆነ ወደ ቤት እንሂድ ወደ ጥናት ሂጂ እሺ ልጄ አንቺ በጣም ጎበዝ ነሽ አይምሮሽን ደግሞ ጌታ ኢየሱስ ይከፍትልሻል ሁሌ ስታጠኚ በኢየሱስም አይምሮ ይከፈት ብለሽ ጀምሪ እሺ ከዚህ በኋላ ጥናቴን ልጀምር ስል በኢየሱስም አይምሮ ይከፈት ብዬ ጀምራለሁ ደሞ ዙረሽ መጣሽ አንቺ ሰኞ ስቴጅ ትምህርት ቤት አስተማሪሽ እንዳትቆጣሽ የቤት ስራሽን ስሪ እኔንም ወላጅ እየተባልሽ አትመላሽኝ መሽ እንደሚገባሽ ግን እንጃ አይ ፈጣሪ ብር መክፈል ብቻ አይድሌ አላጠናም በቃ ሁሌ ጭቅጭቅ ብቻ ነው ከጠዋት እስከ ማታ ሁሌ ጭቅጭቅ ብቻ ነው አላጠናም በቃ ወደሽ ነው የምታጠኚው አጥኚ ካልከኝ ሃሌሉያ ጋር ሄጄ እንዳጠና ፍቀድልኝ እንዲግባባ የሚያደርግ አባት አላት አይ አረ ሂጂ አንቺ እንደ ከገባሽ አይ ቺ ምንድነሽ ስቲኔዋ ሂጂ ከተለወጭ በቃ ሄጃለሁ መጥቻለሁ
አሁን ይመጣሽ? አዎ መጥቻለሁ። ከልጅሽ ጋር ማጥራት ይችላል? እኔ ግን እናቴና አባቴ እንደዚህ ስሞኝ አያውቁም። ሁሌ ብር ባንቺ ጨረስኩ ብቻ ነው የሚሉኝ። እኔ ምልክን ፈቃደኛ ከሆኑ ለምን ጠርተና እናወራቸው? ልጅቷ ሁሌ ደስተኛ አይደለችም። ልክነሽ፣ ጥሩ አስበሻል። ሃሌሉያ ሃሌሉያ። አቤት አባቢ። እስቲ ሂጂና የሜሮን ወላጆች ጥሪያቸው። ሁሌ እናስባለን ዛሬ ነገ እያለን፣ የመዳን ቀን ግን ዛሬ ነው። በሂጂ ቶሎ ጥሪያቸው። እሺ ጠርቻቸው ልምጣ። እዚህ ቤት የሜሮን አባት? ምን ነው በሰላም አይደለም እንዴ ይጠራችሁ? አረ ሰላም ነው። ማሚና ዳዲ አንድ ጊዜ ይፈልጓቸዋል። እሺ በቃ መጣን፣ ሂጂ። እንደው ካንቺ ጋር ባልሄድ። ውይ አልቀረብም። አንተ ሰውዬ ጸጥ በለኝ። ምን አይነት ነው አረ ምንም ጋሼ ምንም አልወጣኝም ካፌ ሆ ይሽ ከዚ መጡ። እስኪ ልሂድ። ደህና ዋላችሁ? ኑ ግቡ። እንዴት ናችሁ? ሻምበል፣ እቺ ዱላ ኬት መታ ነው? አታውቃትም አንተ? ግቡ፣ ቁጭ በሉ። መጣሁኝ። ምን ነው በሰላም አይደለም እንዴ ፈለጋችሁ? አረ በሰላም ነው ሻምበል የፈለግናችሁ። እናላችኋለሁ ከልጆች ፊት የምናወራውን ነገር መምረጥ አለብን። ምክንያቱም ከልጆች ፊት ስናወራ እነሱ ደግሞ አይምሯቸው ቶሎ ይቀበላሉ። አይምሯቸው ይኸውልሽ። ኧረ እኔማ ጓዳ ነው ረስለው አይሰማ ፊቷ ቁጭ አድርጎ ጭቅጭቀኛል። ከሳሽ ዛሬ አንቺ ሴትዮ ዝም ብትይ ይሻልሻል። ኋላ በዚህ ዱላ እኔማ ሁሌ ጠይቅሻ እያልኩ ሁሌ ሳያችሁ ደስተኛ ናችሁ። እንግዲህ በቤቴም ሰላም ከሆነ በምትሉት ነገር እስማማለሁ። መፍትሄው አንድ ብቻ ነው፣ እሱም ኢየሱስ ነው። ለቤታችሁ ክርስቶስ እናድርጉት። በሉ አሁን እንጸልይ። ልጆች ኑ እስቲ እንጸልይ። ሰዎች እንደናንተ ሰላም ሊያገኙ ነው? አዎ ከዚህ በኋላ እኮ እንደኛ ሰላም ሊሆኑ ነው። ደስተኛ እንሆናለን? አዎ በጣም። እሺ ደስ ይላል። አይ እኔ ማለስንቱ ተንበርክካል። ለእግዚአብሔር ክብር ማንበረከካለሁ። ታዩ ለዚህ ቀንና ለዚህ ሰዓት እናመሰግናለን። አሜን። ተባረክ። አሜን። ዛሬ ደግሞ አንተ ወደ ፈቅደ ለዚህ ቤት ሰምክን ያስላረከ እናመሰግናለን። አሜን። እኔም ለሆን ደግማችሁ ትሉታላችሁ። ኢየሱስ ከሞት እንደተነሳ በልቤ አምናለሁ። ምን አልከኝ? እንደው ሄ ጆሮዬ አንተ ካመንክ ትፈወሳለህ። አሜን።
ኢየሱስ እንደሞተ በልቤ አምናለሁ። ኢየሱስ እንደሞተ በልቤ አምናለሁ። ከሙታን እንደተነሳ እናገራለሁ። ከሙታን እንደተነሳ እናገራለሁ። አሜን። እስኪ ልጅያችን መውዳትን መዝሙር ክፈችልኝ። Romans 12:10.
አጠቃላይ ፕሮግራማችን ይሄ ነበር። እስቲ አጠቃላይ ፕሮግራሙ እንዴት ነበር? በጥሞና ስለተከታተላችሁና መሰግናለን። እስከዛ ድረስ መልካም ባል።